ታላቋ ቤተ ክርስቲያናችን በዚህ አስከፊ ዘመን ልጆቿ ከወረርሽኝ ተጠብቀው መጪውን ዘመን እንዲያዩ ስለ ልጆቿ ትጸልያለች። አውደ ምህረቷ ረጭ ቢልም ጉባኤ ቤቷ ቢዘጋም ልጆቿ ከቃለ እግዚአብሔር እንዳይራቡ በየቤታቸው ለመድረስ የቴሌቪዥን አገልግሎትን አማራጭ አድርጋለች። ዓለም በደረሰበት ቴክኖሎጂ በቀጥታ ስርጭት በየቤታችን ለመድረስ እናት ቤተክርስቲያናችን የኛን ድጋፍ ትሻለች። ስለሆነም ለዚህ በተከፈተው የባንክ ሂሳብ ቁጥር በገንዘብህንና አገልግሎት እንድትደግፉ ጥሪዋን ታስተላልፋለች። ጋን በጠጠር ይደገፋል እንዲሉ የኛ ጥቂቷ ድጋፍ ትልቁ ህልማችንን እውን ታደርጋለች። የኢትዮጵያ ኦርቶዶክስ ተዋህዶ ቴሌቪዥን የኦርቶዶክሳውያን ድምጽ።